አልሰድም ነው ያለው የሳውዲ መንግስት እንኳን ማለት ነው። እናት ኦርቶዶክስ አንድ ነገር ልንገራችሁ፣ የኔ ታናሽ ወንድም ቅስም ይሰበራል። መኖሪያ ቤት መሰለህ ህንድ መስጊድ የምታፈርሱት ብዙዎቻችሁ ዝም ብላችሁ ቶች በተለይ አላህ መጨረሻችንን ያሳምርልን፣ አወዳደቃችንን አላህ ያሳምርልን፣ አላህ ጤናችንን አፍያችንን ይስጠን እንጂ ከባድ ነው። እናት ልጇን ከሐኪም ቤት በሌሊት ሰርቃ ይዛ ስትሄድ ያዘነ ሰው ሲይዛት አልፈርምም ልጄን አላስገባ። የሳውዲ መንግስት እንኳን ወደ ኢትዮጵያ ልትገባ ነው ሲባል የኢትዮጵያ ቀይ መስቀል ማህበር ደብዳቤ ካልጻፈልኝ አምቡላንስ ኤርፖርት ድረስ ካልተቀበላት አልሰድም ነው ያለው የሳውዲ መንግስት እንኳን ማለት ነው። እናት ግን በተሰክል ትጨክናለች ብዬ አላስብም። በእናትየው እጅ ላይ ከ700 ሺህ ብር በላይ እጃቸው ላይ አሁን ሁሉ ነገር ተከብሏል። ምናልባት አሁን ልጅቱን ወደ አገር ቤት ለማምጣት ጓደኞቹ አረብ ሀገር ያሉ ጓደኞች ገንዘብ እያሰባሰቡ መሆኑን እና በእርስዎ ስም ገንዘብ እንደሚገባ እየተነገረ ነው። ስምዎት ማን ነው የሚባለው? አካውንት አለዎት? በስደት ያላችሁ እህት ወንድሞቼ በያላችሁበት አላህ ስብሃነ ወተዓላ ይጠብቃችሁ። ራሳችሁን ጠብቁ ማለት ነው ማለት እናት እንኳ ጨካኝ በሆነችበት ጊዜ ለማንም ምንም ብላችሁ ለመኖራት ጉጉት አይኖራችሁ። ለማንም ብላችሁ እናት የወለደቻችሁ እናታችሁ እንኳ ጨካኝ በሆነችበት ጊዜ ማንንም ማመን ለማንም ብሎ ራስን አሳልፎ መስጠት ለማንም ብሎ ራስን መጣል የለባንም ማለት ነው። እና ከኛ በላይ ደግሞ ጠባቂው አላህ ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። በያላችሁበት አላህ ሱብሃነሁ ወተዓላ ጥበቃ ይለያችሁ። ጊዜው በጣም አስከፍቷል። እውነት በጣም ያሳዝናል። እናት ጨካኝ በሆነችበት ጊዜ እናት ለገንዘብ ከልጇ በላይ ለገንዘብ በተስገበገበችበት ጊዜ እውነት ያስፈራል። እኔ እንጃ፣ እኔ ቃላት ሁሉ የለኝም። እኔ የምላችሁ ነገር ቢኖር ስደተኞች፣ ውድ እህት ወንድሞች፣ የሀገሮች ልጆች አላህ ይጠብቃችሁ። በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ ይለያችሁ። አላህ ይጠብቀን፣ አላህ ይጠብቃችሁ። ሀገራችን ላይ ያለው ሰላም ያለው ነገር ሁላ በጣም ያስፈራል። በውጭም በሀገር ውስጥም ያላችሁ ፈጣሪ ይጠብቃችሁ፣ አላህ ይጠብቀን። ከስደት በሰላም ምንገባ አላህ ያድርገን። ሀገራችን ደግሞ ሰላም አታለች። መስጂድ፣ ቤተ ክርስቲያን፣ የተለያዩ ሰው የሰው ልጅ በቃ ብቻ ከባድ ነው እና የሰው ልጅ እየተገደለበት ባለበት መስጂድ እየፈረሰ ቤተ ክርስቲያን እየፈረሰ ባለበት አገር ላይ ምን መስለን እንደምንኖር እንዴት እንደምንኖር ብቻ ግራ ያጋባል። በያለንበት ፈጣሪ ይጠብቀን፣ ሀገሪቱን አላህ ሰላሙን ያስፈንልን። በሀገራችን ወላሂ ያማል። ቁርአን እየተቃጠለ መስጂድና ቤተ ክርስቲያን የቤተ እምነቶች እየተቃጠሉ ዝም ብሎ እንደዛ ፍጡ ማየት በጣም ያማል፣ በጣም ያማል። ከዚህ በላይ የሚያም ነገር የለም። የሰው ህይወት ያው ለመጥፋት ነው። በህይወት ለረዥም ጊዜ ልንኖር እንችላለን፣ ግን እንደምንሞት ግልጽ ነው። የሰው ህይወት ይጠፋል። ምንድን ቤተ እምነቶች ግን ለምን ይጠፋሉ? ለምን ይፈርሳሉ? ብልጽግና እኔ እንጃ። ብቻ ስለ ፖለቲካም ስለምን የማውቀው ነገር የለኝም፣ ግን ሀገራችን አላህ ሰላም ያድርግልን። ሁላችንም ድምፅ ልንሆን ይገባል። ቤተ እምነቶች መፍረስ የለባቸውም። ሁላችንም ድምፅ እንላለውኝ። ብቻ ይከብዳል። እኔ የምለው ሁሉ ቃላትን ያጠረብኝ። ወጥታችሁ ከመቅረት አላህ ይጠብቃችሁ። ሁላችሁንም በሀገራችሁ ሰላም ያስገባችሁ። በአሁኑ ሰዓት ራሳችሁን ጠብቁ። ማንንም አትመኑ ከራስ በላይ ንፋስ። እናት እንኳ ጨካኝ በሆነችበት ጊዜ፣ እህት ወንድም በተጨካከነበት ጊዜ ራስን አለመጠበቅ ራስን መጣል ይከብዳል። ና አትቀደሙ። ራሳችሁን ጠብቁ። አላህ ይጠብቃችሁ። ህዝቡ ንጹሐን ሲታረድ አገር ምስቁልቁሉ ሲወጣ ያመኛል፣ ያንገበግበኛል። አቅም ኖሮኝ ህዝብን ባድን መስጊድን አያፈርሱ፣ ቤተክርስቲያን አያፈርሱ። ዛሬ ግን እነሱ ባለስልጣን ሆነው መስጊድ አይሉ፣ ቤት አይሉ፣ ሰው አይሉ ሲያጠፉ እውነት ቅስም ይሰበራል። መኖሪያ ቤት መሰለህ ህንድ መስጊድ የምታፈርሱት? ብዙዎቻችሁ ዝም ብላችኋል። ነገ ደግሞ ቤተ ክርስቲያኑ ሊያፈርስ ይመጣል እኮ ሰውዬው። እኔ እንደ ራሴ ይቆሙማል። በሙስሊም እህቶቻችን የሚደረገው እንደዚሁ መስጊድ በሚፈርስ
ስልጣን ውስጥ ሲገባ አጭ ሙፍቲ ትወዱኛለሁ እንደ ልጅ ታዩኛለህ ብሎ የገባው መንግስታችን ወይ መንግስታችሁ እንግዲህ ኢትዮጵያ ስለሆነ መንግስታችን ለማለት አስተገድጃለሁ በግዴታ ማለት ነው። ስለዚህ ይሄ መንግስታችን መርካም ስራ ይወድለት አንደኛ እስላም ክርስቲያኑ አጭ ሙፍቲ ተቀበለው ሁለተኛ ናጅ ሙፍቲ እንደዛ ጨብጭበው ተቀበሉት አትወዱኝ ትወዱኛላችሁ ሲል የነበረ ሰው በዚህ መልኩ መስጊዳቸውን ወይም ማምለኪያቸውን ፈጣሪ ማመኛቸውን ቤታቸውን እየሰበረ እያፈረሰ እየደበደበ ይገኛል። ሁለተኛው መልካም ስራ ይወደድ የሚያውቁበት ለመስጊድ ይሄ አይገባም እግዚአብሔር ምስክር ነው። ለምሳሌ ልንገራችሁ ለመስጊድ ይሄ አይገባም የምንልበት ሁለት ወይም ሶስት ምክንያት ልንገራችሁ። አንደኛ መስጊድ ውስጥ እየተራበ የሚበላበት የተጠማ የሚጠጣበት፣ ሶስተኛው ደግሞ የተቸገረ የሚያርፍበት ነው። ለምሳሌ አሁን መስጊድን የማውቀው ሰደቃ ብሎ ሲሰድቅ መውሊድ ብሎ ማለት የተራበ የቲም ልብስ የሚሰጥበት ሀገር ነው ኢትዮጵያ። መስጊድ ውስጥ ነው ልብስ ሲሰጡ ማቀው ገባችኋ? ስለዚህ መልካም ስራ እየተጠላ ስለሆነ ማንኛውም መልካም ሰው ነው ብለህ የሚታሰብ አማኝ መስጊድን ጎን ሆና መስጊድን በማንኛውም ሰዓትና በማንኛውም ጊዜ በመቆራጥ አመራር መጠበቅ መቻል አለብ። ለምሳሌ 500 ሰው ሞቶ መስጊድ መትረፍ አለበት፣ ችግር የለውም። ለሞት ነው የተፈጠር ነው፣ በነገራችን ላይ ሰው ልጅ ለሞት ነው የተፈጠረው። ስለዚህ የመስጊድን መልካምነት ያልወደደ ሰው ለምሳሌ የቤተ እምነትን መልካምነት ያልወደደ ሰው ሰውን ይወዳል ብዬ እኔ በዚህ ምድር ላይ አላስብም። ጭራቅ ነው፣ ሰው በላ ነው። ስለዚህ መስጊድ በምን ጥፋቱ ነው የሚቀጠቀጠው? መስጊድ በምን ጥፋቱ ነው የሚፈርሰው? ሰውን ባበላ፣ ሰውን ባጠጣ፣ ሰውን ባለበሰ። ኢትዮጵያ ውስጥ በጣም ብዙ ቦታ ላይ መስጊድ ውስጥ ነው ሰው ሲመገብ፣ ሲበላ፣ ሲጠጣ፣ ሲለብስ የምናየው። ስለዚህ ለመስጊድ ይሄ አይገባውም። መልካም ስራው መስጊድ ላይ ጥቃት እያደረሰበት ነው። ስለዚህ ቤተ እምነት ማለት ለምሳሌ የፈጣሪ ለምሳሌ ያው እውቀት ስለሌለኝ እንዳላልፍና የአላህ ቃል የሚቀመጥበት ቤት ነው። የአላህ ቃል የተቀመጠበትን ቤት እንዴት የሰው ልጅ በስካባተር እጁ ደፍሮ እንደዚህ ይነግሳል? ያቃጠልከው ወይም የሚያፈረስከው ሰው እጅ ይፍረስ። በነገራችን ላይ እጅ ይፍረስ፣ እጅ ቆመጥ፣ አይን ይጥፋ፣ ይቁም ሬሳውን ተገትረ ይቅር። ሲቀጥል ደግሞ ማንኛውም እስላም ሆነ ኦርቶዶክስ ሆነ ነግ በእኔ ብለ አስብና እኔ ኦርቶዶክስ ነ ባለማህተብ ነ ነገ በቤተ ክርስቲያኔ ላይ ይህ ጥቃት ስለሚጥል ይህን የአብይ አህመድ አስጠሊጣና ደባሪ ወይም አምባገነን እንግሳት መደምሰስ አለብኛ። ሶሻል ሚዲያ ላይ ምንም የማገኘው ነገር የለም፣ ግን ድምፅ ሆናለሁ አለቀ። የብልጽግና ተደጋር ተከፋዮች መታችሁ እዚህ ጋር አላለው ብትለን ያንሰማችሁ ጺሙን አንጀርግቦና ግብዳ የሚያክል መስቀል አድርጎ ክርስቲያን ነኝ ብሎ ወይም ቄስ ነኝ ብሎ ሙስሊም ነኝ ሼክ ነኝ ብሎ ደግሞ እንደዚህ ጠምጥሞ መጥቶ አማራ ክልል እኮ ለሰባት ዓመት ሲያስጨፈጭፉ የኖሩ እኮ ናቸው። ይህን እንደዚህ አይነት ኮሜንት የሚሰሩት እኔ ድምፅ የሆኑት ለንጹህ ሙስሊሞች እስልምናቸው የሚቆረቁራቸው ለእስልምናቸው የሚሞቱ በእምነታቸው ለማይደራደሩ ለእስልምና እምነት ተከታዮች ብቻ ናቸው። የእስልምና እምነትን ሽፋን አድርገው የክርስትና እምነትን ሽፋን አድርገው ለመጡ ግን ሴፍና ገሃነም ነው የሚመጡላቸው። አማራ በእንደነሱ አይነት ቆሻሻ በእንደናንተ አይነት ቆሻሻ ነው የሚሞት ያለ። ለማንኛውም እኔ ኦርቶዶክስ ነው አንድ ነገር ልንገራችሁ፣ የኔ ታናሽ ወንድሜ የእስልምና እምነት ተከታይ ነው። ና ሙስሊም ነው ብለህ ና እስኪ ንቀው ወንድሜ፣ ሙስሊም ነው ብለህ ና ወንድሜ ንቀው እስኪ ክርስቲያን ነው አፍርሰሃለሁ ጭንቅላት ግን ና የኔ ወንድም ሙስሊም ስለሆነ ና ንቀው እስኪ ክርስቲያን ነው ጭንቅላት ከናፈሽ በሳት ማቃጠል